እበላለሁ ይላል እበላታለሁ ይላል አይ እስቲ ወቃኝ ልጅ እበላለሁ ይላል ሚገርም ወቃኝ ወቃኝ ከሶስት ሳምንት በኋላ ልክ አራተኛ ወር ላይ ታይ ወቃ በውስጧ ጽንሳ ከሶስት ሳምንት በኋላ አታወርደኝ ወቃ ታይ አጨነግፋታል ከዛ ባሏ ይጣላታል ከዛ ያባራታል ከዛ ይለያያል እን ነው ፈለገችው ሰው ነው ያስደገመባት አ ምን ልታረጋት ፈለገ ታይ ወቃ ምን ልታረጋት ፈለገ እ ምን ታረጋት ንገረኝ አበላሽዋለሁ ኑሮ ልታበላሽው ኦኬ ለምን ለምን እንደ ልታበላሽው በቃ በክን እንድትል በክን እንድትል ትዳሯ ለማበቀ እሱ ፈልጋ ኦኬ እንዴ ከፓፓት ሶስት ላኩ በቃ ላኩ ጋባ አፋታ ብሎ አጣላ ብሎ አበላሽሽው ብሎ ተላክ አሁን ሰዓት አልቋል ሊገጣትና ኢየሱስ ይባረክ ማነስ ምሽቴ ቤቲ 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 እንኳን የት አገር ነው ያለሽው ናዝሬት አዳማ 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 እመጣለሁ ተብቃለሁ በቅርብ ጊዜ ሚገርመው ነገር አንድ ገኒ ገነት የምትባል ልጅት ነው የምታቀየው እስቲ ንገሪኝ አክስቴ ነች አክስቴ ገነት የምትባል ያንቺ አክስት ነች ሺካቡና ሚራሳ ፓራዲያማ አንቺ ጸንሰሻል አሁን 3 ወር ከመናመን ሆነዋል አሁን አራተኛ ወር ሊገባ ነው ከሶስት ሳምንት በኋላ ግን ይሄ ነገር እንዲበላሽ ተደግሟል ላይሽ ላይ ላይሽ ላይ ያለው መንፈስ ስራልኛል ደሞ ተልኮ ነው የመጣው ብልሽትሽት ሊያረግ አሁን እንደውም last week ሐሙስ ቀን ልብሽ ዝም ብሎ ይመታል አዎ ለሊት ላይ አዎ ይው ፐልስ ሬት ፑም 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 ደ ምንድነው ታያለሽ አዎ መልከቱ ነው እሱ ኢየሱስ ክርስቶስ አሁን አንቺን ነጻ አውጥቷል አሜን የሚገርም ልጅ ተወልጃለሽ አሜን አሜን በያ አሜን እስኪ አሜን በይ አሜን ካመንሽ እንዳመንሽ ይሆናል አምናለሁ ወንድ ልጅ እግዚአብሔር ይሰጥሻል አሜን ዮሴፍ ይባላል አሜን Hey Rama Gadiyama Joseph Mapakira Bodiyama Yaji Joche Yaza Free Oh ho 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 ሻኩራ ሜክራቫጊ ማንዶባ ስንቶቻችሁ እዚ ካዳማ የመጣ ስንት ሰው ነው ኦ ሉክ ሉክ አዳማ አዳማ አይ ዋንት ቱ ሲ ዩ ሃንስ አዳማ በጣም ብዙ ሰው ነው ያለው እዚ ውስጥ እጆቻችሁን አሳዩኝ ጉባኤው እንዳለ አዳማ ነው አዳማ በጣም በጣም ብዙ ብዙ እግዚአብሔር አጀንዳ አለው በቅርብ ቀን የናንተን አድቨርታይዝ ሰማላችሁ ኦኬ አንተ ስራ ምን ነው ጋር አሰቀያት ልታሰቀያት አሰቀያት አሰቀያት ኦኬ ምን ያረክ ነው ታሰቀያት ምን ያረክ ነው ታሰቀያት ትገላታለሁ ትገላታለሁ ባሏን እፈታለሁ ባሏን ተፈታለሁ ኦኬ ማታቆ ቢላና ሳይቻ ነበር ቢላሳ ይታት ነበር ምን ልታረጋት ራሷን ልታጠፋ ኦኬ ወዶ ከደረማሶ ያገኝ ስንት ሆናችሁ ነው ሷላ ያላችሁ ታው አ ብዙ ናችሁ አዎ ኦኬ ስለዚህ ራሷን ማጥፋት ፈልጋለሁ ባዶ አረካ አፋጫ ሎኪያ በኢየሱስ ስም ልጋቃትና ውጣ በኢየሱስ ስም አሜን Hallelujah. Amen.
ማን ነው ስምሽ? አይዞሽ አይዞሽ ተረጋጋ ተረጋጋ አይዞሽ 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 ጌታ ኢየሱስ ስሙ የተባረከ አይዞሽ ማን ነው ስምሽ? ምህረት እንግኔ አይዞሽ አይዞሽ ስሚኝ ምህረት ኢየሱስ ክርስቶስ ይወድሻል ከየት ሀገር መጣሽ? እዚሁነሽ? ኦኬ አብሮሽ መጣ ሰው አለ እዚህ ውስጥ? ለብቻሽ? አዎ ለብቻሽ ነው መጣሽ? አዎ ኦኬ የት ነው ሰፈርሽ? ቀበሌ 5 ኦ ምህረት ባልሽ የት ነው ያለው? ስራ ነው። ስራ ነው? የነ የሚሰራው? ድርጅት አሜሪካ ድርጅት ነው። አሜሪካ ድርጅት ነው የሚሰራው? አንቺ የት ነው ምንድነው የምትሰሪው? ስራ አለሽ? ምንም ስራ የለኝም። ስራ የለሽም? ለምንድን ነው አንቺ ራስሽን ለማጥፋት የምትፈልጊው? አትወልድም እያሉ እንትን ይላል ጎረቤቱ። ጎረቤቱ እሱም አትወልድም አይልነሽ ይለኛል። ቆይ አሳታልቅሽ ነገር እየተሰማኝ አይደለም። ስለዚህ አንቺ ራስሽን ለማጥፋት መቼ ነው ቢላ ይዘሽ ራስሽን ልታጠፊ ነው? ማታም ልታጠፊ ነበረ? አንቺ አይደለሽም። ስሚኝ መውለድ ነው የምትፈልጊው? ቀላል ነው እኮ ታዲያ። ይህኝኔን የዛሬ አመት በኢየሱስ ስም ተነሺ። እንደማትወልጂና እንደምትወልጂ እናያለን። አሜን። ማነው ስምሽ? ምህረት። ምህረት? አቤት። የዛሬ አመት አሜን። ልክ በዚህ ጊዜ አሜን ልጅ ይዘሽ አሜን እዚህ ጋር መጥተሽ አሜን ተመሰክሪያለሽ። አሜን። ሰይ እልልታ ያለው ከፍ ያርገለት እስቲ። አረ እንዲህም አለ እልልታ፣ አረ እንዲህም አለ፣ አረ እንዲህም አለ አምልኮ፣ አረ እንዲህም አለ። ምህረት አቤት። ደስ አለሽ? አዎ። እስቲ ወገብሽ ነሽ ወደዛ ዙሪ። ይሄ ለዓለም ሁሉ ምስክርነት ስለሚሆን ነው። እዛ ካሜራ ውስጥ ወገብሽ ነሽ። አሁን ታያላችሁ በይ። አሁን ታያላችሁ። የዛሬ አመት ጌታ ምን እንደሚያረግ ታያላችሁ። አስቸጋሪ ሁኔታ ገጠመኝ፣ በገናዬን ወስደው አሰቀለኝ። በገናዬን መልሼ ሳነሳ ከዙፋን ምስጋና ያለው አለ ወይ? አስቸጋሪ ሁኔታ ከበበኝ፣ በገናዬን ወስዶ አሰቀለኝ። መፍትሄ አጣሁኝ በዛ ዘመን፣ ጠላቴም ደስ አለው እንዲህ ስሆን። ፈቅቼ በገናዬን ሳነሳ ኢየሱስ ከዙፋኑ ደረሰ። ምስጋና አላጓደለ ችግር ቢበዛ እጨፍራለሁ። የታል ጭብጨባ? የታል የታለ? አስቸጋሪ ሁኔታ ከበበኝ፣ በገናዬን ወስዶ አሰቀለኝ። አሜን። በገና ሰው ከሰቀለ ቤት ውስጥ ለቅሶ እንጂ ዝማሬ ይጠፋል። በገናችሁን ያሰቀለ፣ ደስታችሁን ያሰቀለ፣ ቤት ውስጥ ለቅሶና ዋይታ ያረገ ዛሬ ተባሯል። አምስት እጥፍ እጃችሁ ላይ ይገባል። ሆነ። ይህ ቃል የኔ ነው የሚል ሰው ሆነ። ምህረት ታያለሽ። አሜን። ደስ እያለሽ እጅ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።